ሃያላኑ የፈሩት ደረሰ። አሜሪካ የሸሸቸው አልቀረም። ጠቅላይ ሚኒስትር አብይ በሌላ ግንባር ዘምተዋል። ውድ የአሳም ሜዳ ታዳሚዎቻችን አብራችሁን ቆዩ። የፈሩት ይደርሳል የጠሉት ይወርሳል ይላል የሀገሬ ሰው። ሃያላኑ የፈሩት አሜሪካ የሸሸቸው ጉድ በስተመጨረሻ ብቅ ብሏል። ጉቴሬዝ ጸጉሩን ይነጫል። ባይደን በንዴት ይበግናል። የንግስቲቱም ሀገር ጉድ መጽዮ ትላለች። እውነታቸው ነው። ጉድና ጅራቱ ከበስተኋላ ነው። የውሽማ ለቅሶ ሆኖባቸው ለህወሓት ጮኸው ማልቀስ ባይችሉም በሆዳቸው እያለቀሱ በጀርባ እሷን ለማዳን ሙሾ ሲያወርዱ ከረሙ። የዶክተር አብይ አካሄድ አያያዙ ምንም አላማራቸውምና በዘጠኝ የኡበር ሹፌርም ቢሆን እንተካው ብለው ተነሱ። የጨነቀለ እየየ ከፕሮፌሰር እስከ ኡበር ሹፌር ቢንከራተቱ በስተመጨረሻ የፈሩት ተከስቷል። ዶክተር አብይ አንድ ትልቅ ቦምብ ትላንት ገና ከግንባር ከመመለሳቸው አፈንድተዋል። ከደሴ ግንባር እንደተመለሱ በትዊተር ግንባር ዓለምን አስበርግገዋል። 1.3 ቢሊዮን ህዝብ ያላት አፍሪካ በጸጥታው ምክር ቤት ያለ ቋሚ ወንበር መቀመጧ ተገቢ አይደለም። አፍሪካ በሌለችበት ስለ አፍሪካ መወያየት ሙሽራውን ሳይጠሩ ሰርግ እንደመደገስ ነውና ከሌሎች አፍሪካውያን መሪዎች ጋር እታገላለሁ አሉ። አታምጣ ስለው አምጥቶ ቆለለው ይላል። ይሄ ነው። ይህችን ተኩስ እንደ ቀላል እንዳታያት። ከኢትዮጵያ በተለኮሰው የኖሞር ጣን እየታጠነች ያለችው አፍሪካ እንኳን ዘንቦብኝ ድሮም ጤዛ ነኝ ብላ ነው የምትነሳው። ሰውየው እንደ ሸሹት እንደ ፈሩት ሊያጠፉት እንደ ጣሩት ሁሉ የሸሹትን ይዞ ሊያጠፉት የፈለጉትን እውነት አንጠልጥሎ ልከኛ ፓናፍሪካኒስትነቱን አንግቦ ተከስቷል። ሙሳ ፋቂ ፈገግ እያለ ምን ጉድ ነው ማለቱ አይቀርም። አልሲሲ ይህ ሰውዬ ሊቀረጥፈኝ ነው ብሎ መራዱ አይቀሬ ነው። ራማፎሳ ይህ አስማተኛ ነው ሲል በግርምት እጁን ባፉ ይጭናል። አልቡርሃን ያዜማል። ሰውየው በአንድ ጅራፍ ብዙ ይጋረፋል። ራሽያና ቻይና እያሉ የምዕራባውያንን ድንጋጤ ይቃኙታል። የአራት ኪሎ አለቃ መች በዚህ ይበቃዋል? ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት ለማጠናከር ቅድሚያ ሰጥታ እየሰራች ነው። ዛሬ ከጅቡቲ፣ ከኬንያ፣ ከኡጋንዳ፣ ከሶማሊያና ከኤርትራ፣ ከደቡብ ሱዳን መሪዎች ጋር ቀጥታ የስልክ ውይይት አድርጌያለሁ። በሁለትዮሽና ቀጠናዊ ጉዳዮች ላይ በጋራ መስራታችንን እንቀጥላለን ብሎ የጨዋታውን ጣራ ሰቀለው። በዓለም ሜዳ ፔዳላዳውን እያወዛወዘ በቄንጣ አብዶ እየሰራ በራሱ ፍልስፍና ይጫወተው ያዘ። ለምን ጥርስ እንደነከሱበት በአዲስ ዜማ ይጫወትን። አንተ በዚህ ዜማና በዚህ ዜና ተገርመ ሳትጨርስ ደግሞ ሰውየው ይሄን ዜና ይጨምርልሃል። ኢትዮጵያ የተባበሩት መንግስታት ድርጅትም ሆነ የአፍሪካ ህብረት መስራች አባል እንደመሆኗ መጠን የሀገራዊ ሉዓላዊነት ክብርን መሰረት ያደረገ የባለ ብዙ ወገን ግንኙነት አራማጅ ነች። በወቅታዊ ጉዳዮች ላይ ከተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝና ከአፍሪካ ህብረት ሊቀመንበር ሙሳ ፋቂ መሐማት ጋር ውጤታማ የስልክ ውይይት አድርጌያለሁ። አሁን እነሱ ገና ያኔ ቀጠናው ይበጠበጣል፣ ጉዱ ሊፈላ ነው አሉት። እኛ ደግሞ እንዲህ ነበር ያልን፣ ቀጠናው አይበጠበጥም፣ ተራራው አይንቀጠቀጥም። ህወሓት ጀግና ጀግና ተጫውቶ የሌባና የቀማኛ የገዳይነት ተግባሩን በንጹሐን ላይ ሲፈጽም ሐሳቡና ህልሙ ሳይወጣና ሳይወርድ ቀጥታ አካባቢ ክልሎችን ይዞ አዲስ አበባ ዘልቆ ስልጣን ላይ መቀመጥ ፈላጭ ቆራጭነቱን ሚናውን ማስቀጠል ነበር። የኃይል ሚዛኑን ሲያየው ያላሰበበት ጉዳይ እንደነበርና እቅዱ ክልሌ የሚለውንም ከእጁ ፈልቅቆ እንዳወጣበት ሲረዳ
ለምን ቀጠናዊ ጦርነት አልከፍትም አለና ሮኬቶችን አስወነጨፈ። እሱም ማላዳ ነው ከሀገር የሸሸቡድን ከክልልም ተባሮ ሽሽቱን አጧጧፈው። ሀገር የመራ ድርጅት እንዴት በዚህ ዘመን ጥቅሜ ተነካ ብሎ ጫካ ይገባል? ለነገሩኮ ሀገር የመራበት መንገድ የሽፍትነትና የምብተኝነት ብዙዎችን ለስቃይ የዳረገ መንገድ ነበር። ደሞ ተባሮም ምላሱ አይሞትም። ከዛው ከተደበቀበት ሆኖ ቀጠናውን አንቀጠቀጥ ነው ይልሃል። ጉዳዩ የማያስቅ ሆኖ እንጂ እልም ያለ ኮሜዲ እኮ ነው። አንቀጠቀጣቸው አልተሰማን አላየ ነው። ሰውየው ስራ ላይ ነው። እነሱ ዛሬ የሚቀልዳሉ። ነው የማናውቀው ቀጠና ነው እየተናጋ ያለው። ራሱ ሲጮህበትና በሽሽት ሲንከራተት ሁሉም ሰው እንደዛ እየኖረ መስሎትም ይሆናል። ይህቺ ስልጣን ላይ ያለ ከመጽዋቾቹ ገንዘብ ይቀበልባት የነበረች ለቀጠናው መረጋጋት ያለዋችሁ እኔ ነኝና ዛሬም ልጠቀምባት ብሎ የሚያስብ ደፋር እኮ ነው። ነገሩ ለረጅም ዓመት ሲጠቀምበት ስለኖረ ውሸቱ ሲደጋግም እውነት መስሎት ይሆናል። ከሚቀበሉት ዶላር እየተቀነሰ ለደቡብ ሱዳን ብጥብጥ ይውል እንደነበር ያወቅናውቀናል። ሌሎችም በደንብ ይረዱታል። የአፍሪካ ቀንድ እኮ ከሀገርም ይሰፋል። ይህ ከአንድ ክልል ጥሻ ውስጥ የተሸሸገ ብጥባጭ በምን አቅሙ ነው ኬንያ፣ ሶማሊያ፣ ኤርትራ፣ ሱዳንና ፈርዶባት የፈጠረችን አገሩን ኢትዮጵያን የሚያካክሉ ሀገራት የሚያተራምስ አቅም በተአምር ካልሆነ ከየት ይሆን የሚያመጣው? ሙከራዎችና መፍጨርጨሮች ቢኖሩም እነዚህ ትልልቅ አገራት ተቀናጅቶ በመስራት ላይ እያተኮሩ በመሆናቸው ከነትርምስ ሐሳቡ ያጠፉታል። ያተራመሱ ካፈናቀሏቸው የሌላ ሀገር ዜጎች አብዛኛዎቹ በኢትዮጵያ እንዲጠለሉ በማድረግ ዶላር ተቀበለውባቸው ሲጥማቸው የተፈናቃዮች ቁጥር እንዲበዛላቸው ትርምሱን አጣጥፈው ያስቀጥሉታል። አሸማጋይ መስለውም የውስጥ ጉዳያቸውን እየበረበሩ ያጋጫቸዋል። ለዚህም ከመዕራባውያኑ ጉርሻ ያጡም ምድራቸውን የንጹሃንን ደም አፍስሰው አጨቀዩት። የመበጥበጥና የማተራመስ ተግባራቸው አድጎ ሳምሬ የተባለ ገዳይ ቡድን አደራጅተው አብሯቸው የኖረውን የተዋለዳቸውን አሳረዱት። በሌላ ሊያሳብቡ ወይም ተዳፍኖ እንዲቀር ሊያደርጉ የጣሩት ጥረትም አልሰራም። እውነቱ ለዓለም ይፋ ሆነ። የግድያ መስመራቸው እሳቤው እስከ መሃል አገር ነበር። ግን ፈሪናቸውና የፈሪ ዱላቸውን በንጹሃን ላይ ሰንዝረው ፈረጠጡ። ከስደተኞች ተቀላቀሉ የሚሉን በርካቶች ናቸው። ቀጠናው እነሱ በነበሩበት 27 ዓመታት ምንም አልሆነም። ሲከፋፍሉት አንዱ ጋር ሄደው በሚስጥር ሲያናግሩ ሌላውን ሌላ ሲሉት ነው የኖሩት። አብሮ ለመስራት የሚታተርበት ጊዜ ግን ከለውጡ በኋላ እየታየ ነው። የጋራ ንግግሮቹ እንዳለ ሆነው መሬት የወረደ የመሰረተ ልማት ግንባታውም ከኢትዮጵያ ጋር እየተሳሰሩበትና መሪዎቻቸውም አብረው እየመረቁ ነው። ኢትዮጵያዊ ያልሆኑ ወያኔዎች ደግሞ አሉ። በጽሑፋቸው ወያኔን ያገዘፉ፣ ያጀገኑ፣ የቀጠናው ጠባቂ አድርገው የሳሉ፣ ያላዩትን ያልሰሙትን፣ ከጁንታው የሚላክላቸውን መረጃ ዜና ብለው ለዓለም የሚያጋሩ ላለፉት 20ና 30 ዓመታት የአፍሪካ ቀንድን ጉዳይ ተንትነዋል። ከስዩም መስፍን አፍ የሚወጣውን እነሱ እንዳዲስ ይነግሩናል። የኃይል ሚዛኑ ወደ እነሱ ያደላል። ወደፊት እንዲህ ይሆናል፣ እነሱ እኮ ባይኖሩ እያሉ ያጨብጫቢነት ተልኳቸውን ተወጥተዋል። አሁንም ቀጥለዋል። ውሸታቸው በእውነት እያደር ሲጠራ እየተዋረዱ ይሄዳሉ። አሁን ጆሮ ተቀይሯል። ነጮች ወያኔዎች ግን ዛሬም አፍ አልቀየሩም። የድሮ ጆሮ መስሏቸው አፍ ሳይቀይሩ እየጮሁ ነው። ለተቀየረ ጆሮ የማይመጥንና የማይሰማ ከንቱ ጩኸት። ይህ ጩኸት ከትላንት የቀጠለና ከወያኔ ጋር አንድና ያው ነው። በፈረንጅ አፍ ከመነገር ውጪ ያው አትንኩብን የሚል ማስፈራሪያም ነበር። ወያኔን በመወከልም ጭምር ተደጋግሞ የቀረበ ፉከራ ነው። ነገር ግን የተቀየረው ጆሮ አይሰማምና በጋሻና በጦር ልካቸውን ደጋግመው ጻፈው። የከመሩት የጭድ ዓለም በቀናት ውስጥ ሲበተን አየን። አሁንም ግን እየጮሁላቸው ነው። ጆሮ መቀየሩ ግን አልገባቸውም። እናንተን አለመስማት የልክነቶች ሁሉ መጀመሪያ ነው።
ስትመክሩን፣ ስትመራመሩልን፣ እርዳታ ስትሰፍሩልን፣ ስታሰለጥኑን ስንት ዓመት ተቆጠረ? ባሰብን እንጂ ወዴት ፈቃልን? ታዲያ እናንተን ስለምንና በምን እንዴትስ እንከተላችሁ? መፍትያችሁ ከችግር ሲብስ እያየን፣ ያስታረቃችሁት ሳይታረቅ ሌላ አዲስ ጥል ሲጨመርበት እያየን፣ ለሌላ የጠብ ወጋችሁ እንዴት ጆሮ እንስጥ? እኩያን፣ የእውቀት ሁሉ መጀመሪያ እናንተ ላይ መንቃት ነው። አሁን ጨዋታው ተቀይረዋል። ሰውየው በእልህ በወኔ ከ110 ሚሊዮን ወደ 1.3 ቢሊዮን ሕዝብ አጀንዳነት አይንነት እየተቀየረ ነው። ለውስጠኛው አሽከራቸው ሲታገሉት፣ ለቀጠናው ደጀናቸው ሲፋለሙት፣ በሆዳቸው በህልውናቸው በአፍሪካ ሊዘረራቸው ነው። ወዳጄ የማይገመት ሰው አትገምት። አንተ ከእስጢፋኖስ 4 ኪሎ ያለውን ዳገት አንዴ ብትወጣው ነው አዳልጦህ የወደከው። ሰውየው ከግንባር መጥቶ ከአምስት አገር መሪ ተማክሮ የአምስት አገር ሕዝብ አንቅቶ ነው ዓለምን ያነጋገረው። የፈሩት የጠሉት የወረሳቸው አይገመቴ ሰው። በል በአዲሱ ጨዋታ አዲሱን የዓለም እስክስታ አብረን እንቃኘዋለን። እስከዛ እና አሜሪካ ለኢትዮጵያ ከሚጋብዟት ሙዚቃ ጋር አብረሃቸው ወዝ ወዝ እያልክ ጠብቀኝ። አበቃው። ውድ የአሳም ሜዳ ታዳሚዎቻችን ቸር ቆዩ።